ሰላም ሰላም እንደምንሰነበታችሁ ተመልካቾቼ ለምለም ነኝ እንኳን ወደኔ ቻናል በሰላም መጣችሁ ዛሬም እንደተለመደው በልዩ ስራ ተመልሻለሁ ዛሬ ደግሞ ይዤላችሁ የመጣሁት በዋዜ የሚሰራ አበባ የመሰለ የፓስቲ አሰራር ነው እንደምትወዱት ተስፋ አደርጋለሁ ከወደዳችሁ ደግሞ ልክ እንደ ሁሌውም ላይክ ማድረጋችሁን አትርሱ በዚህ አጋጣሚ ለቻናሌ አዲስ ከሆናችሁ ሰብስክራይብ በማድረግ ቤተሰብ እንድትሆኑ በትህትና ጠይቃለሁ አሁን እንግዲህ ወደ አሰራሩ ሄዳለሁ አብራችሁን ቆዩ እንግዲህ እዚህ ጋር እንደምታዩት ስራውን ስጀምር የሚያስፈልጉኝን ነገሮች አዘጋጅቻለሁ እና ዛሬ የምንሰራው በጣም ቆንጆ ልትወዱት የምትችሉ ያልተለመደ የፓስቲ አሰራር ነው ብዙ ጊዜ በአዋዜ የተለመደ አይደለም ግን በጣም ነው የሚጣፍጠው በቀላል ዘዴ ነው ማሳያችሁ እና አሁን ስራውን ስጀምር እዚህ ጋር በእርሾን መስራት ነው የምጀምረው እርሾን ደግሞ ለመስራት ስኳር አደረኩ ስኳሩን ለብ ባለ ውሃ ከማሟሟት በኋላ እርሾን ጨምሬ ትንሽ አማስዬ ለአንድ 5 ደቂቃ ያህል ከድኛ ያስቀምጠዋለሁኝ ከ5 ደቂቃ በኋላ እርሾ ኩፍ ሲልልኝ የሚያስፈልጉኝ ነገሮች እዚሁ ላይ ጨምሬ ከዛም ዱቄቱን ጨምሬ በደንብ አርጌ አቦካዋለሁ ማለት ነው አሁን የጨመርኩት ጫው ነው ጥቁር አዝሙድ አንድ የሻይ ማንኪያ የሚሆን ጨምራለሁኝ የምትፈልጉትን አይነት ቅመም መጠቀም ትችላላችሁ ዘይት vegetable oil የተጠቀምኩት 1-2 የ3 የሾርባ ማንኪያ መጠቀም ትችላላችሁ ከዛም ያዘጋጀሁት 4 ኩባያ ዱቄት ነው all purpose flour ማለት ነው እሱን መጠቀም ትችላላችሁ ከዛ ይሄንን በመጀመሪያ ስለሚያጣብቅ በማንኪያ በደንብ አርጌ አገላብጬ ካዋሃድኩት በኋላ ከዛ በእጄ ገብቼ አቦካዋለሁ እንግዲህ እዚህ ጋር እንደምታዩት ትንሽ ውሃ ጠብ ያደረኩኝ በደንብ አርጌ እንትን ብየዋለሁ ከዛ በደንብ ሽት አደርገውና አሁን እንደምታዩት በደንብ ተዋህዷል በደንብ ተደርጎ ነው የታሸው በጣም መድረቅም የለበትም በጣም መላላትም የለበትም ልክ እንደዚህ ሲሆን ከድናችሁ ታስቀምጡታላችሁ ኩፍ እንዲልላችሁ ማለት ነው እንግዲህ ይሄ ሁለተኛ ጊዜው ነው ኩፍ ብሎ መልሼው እንደዚህ ሆኖ ማለት ነው የመጀመሪያው ጊዜ በጣም ኩፍ ብሎ ላይ ድረስ ሆኖ ነበር ይሄ ሁለተኛው ነው መልሼው እንደዚህ ሆኖ ለምን እንደሆነ ቪዲዮን አላገኘሁትም ይቅርታ ሁለተኛ ጊዜ ነው ኩፍ ያለው ለማለት ያህል ነው በደንብ ኩፍ ካለላችሁ በኋላ መዳመጫችሁ ላይ ዱቄት ታደርጉና ከዛም በኋላ በመዳመጫ ያው ተዳመጡታላችሁ ማለት ነው በጣም መሳሳት የለበትም ወፈር አድርጋችሁ እንደዚህ ተዳመጡታላችሁ መዳመጥ ካስቸገራችሁ ደግሞ ልክ እንደኔ በእጃችሁ ጎተት ያደረጋችሁ መዘርጋት ይቻላል ማለት ነው እና እንደምታውቁት ሊጡ በደንብ ስለታሸ ኩፍ ሲል በደንብ ነው ለልት የሚለውና እንደዛ ሲላላ ጥሩ ነው እንደፈለጋችሁ ማድረግ ትችላላችሁ ማለት ነው ከዛ እዚህ ጋር እንደዚህ አርጌ በደንብ ከዳመጥኩት በኋላ እንግዲህ እንደፍላጎታችሁ አዋዜውን ከፈለጋችሁ በዘይት መስራት ትችላላችሁ በጾም ጊዜ የምትበሉ ከሆነ ደግሞ ወይ ቅቤ ማትፈልጉ ከሆነ ወይም ደግሞ በቅቤ አዋዜውን መስራት ትችላላችሁ ማለት ነው ቅቤውን አጥልታችሁ በርበሬውን አብራችሁ መበጥበጥ ማለት ነውና እንደምትፈልጉት አድርጋችሁ እናንተ እንደምርጫችሁ መስራት ትችላላችሁ ማለት ነው እኔ ይሄንን የሰራሁት ለጾም ጊዜ ስለነበረ የተጠቀምኩት ዘይት ነው ከዛ እንደዚህ ከዳመጥኩት በኋላ ሊጡን ከዳር እስከ ዳር በደንብ አርጌ ቀባዋለሁኝ
እና እንዳያችሁት ከላይ ነው እኔ ዘይቱን እላዩ ላይ ማፈሰው ምክንያቱም ልጆቹ እንዲበሉ ስለፈለኩኝ በርበሬውን ብዙ እንትን አላደረኩበትም ከስር በርበሬውን እንትን አላልኩትም እርግጥ ብሏል ከስርና እናንተ በርበሬውን በርከት አድርጋችሁ መጨመር ትችላላችሁ እንደ ፍላጎታችሁ ማለት ነው ከዛ ይሄንን በቡሩሹ ከዳር እስከ ዳር ቀባዋለሁኝና አንድ ለነግራችሁ የምፈልገው ነገር ምንድነው ቅባቱ ከበዛ በመንጠቀልልበት ጊዜ ወደ መጨረሻው ላይ ቅባቱ ዘግጦ ይወጣልና ስለዚህ ቅባቱን አታብዙበት በመተቀቡበት ጊዜ ማለት ነው ከዛ እንደዚህ አድርጌ ሁሉንም ከቀባውት በኋላ እንዳያችሁት በርበሬው በጣም ብዙ አይደለም በጣም ላይት ነው እና እናንተ ደግሞ ያ ኮስተር ያለ ከፈለጋችሁ እንዳልኳችሁ በርበሬውን በርከት አድርጋችሁ መጨመር ትችላላችሁና ረዘም ባለው ቦታ መጠቅለል ትጀምራላችሁ ከዳር እስከ ዳር ማለት ነው ከዛ እዚህ ጋር ነው ቅድም ያልኳችሁ ቅባቱ ከበዛ ሙሉ ለሙሉ ሊወጣባችሁ ይችላል ማለት ነው እኔ ትንሽ አልፎ ወጥቶብኝ ነበር ጠራርጌው ነው መጨረሻ ላይ ዳሩን እንደዚህ አድርጋችሁ እንደማደርገው ማለት ነው ግጥም አድርጋችሁ እንዳይፈታባችሁ በእጃችሁ እንትን አስተካክሉት በጣም ረጅም ስለሆነ ለሁለት ቆርጠውና ዳሩ ላይ ያሉትን ያው አወጣቸዋለሁ እዚህ ጋር መጋገራ ትሪ ያለኝ እሱ ላይ እየቆረጥኩኝ እደረድረዋለሁ ማለት ነው ከፈለጋችሁ በቢላ እንደዚህ አድርጋችሁ መቁረጥ ትችላላችሁ ካለበለዛም ደግሞ በክር እንደዚህ አድርጋችሁ እንግዲህ ያሳያችኋለሁ እንዴት አድርጋችሁ እንደምትቆርጡ ማለት ነው በቢላ ብዙ ጊዜ ጨፍለቅ ያደርገዋል ስለዚህ በክር ብትቆርጡት በጣም ቆንጆ ነው ብዬ አስባለሁኝ በዛ ላይ ደግሞ ትሪ ላይ ስታደርጉ መጋገሪያ ትሪው ላይ ስታደርጉ እኔ ትንሽ እንትን ያስቸገረኝ ነገር ምንድነው ዱቄት አላረኩበትምና በኋላ ኮፍ ሲል ትንሽ ተጣበቀብኝ ስለዚህ ዱቄት አድርጉበት ማለት ነውና ያውላችሁ እንግዲህ መልኩ ራሱ በጣም ነው የሚያምረው እንደዚህ የቆረጥኩኝ መጋገሪያው ትሪ ላይ አደርጋለሁ ማለት ነው ያው እዛ መጋገሪያው ትሪ ላይ ያደረኩት ምንድነው ትንሽ ኩፍ እንዲልልኝ እጠብቀውና ከዛም በኋላ ያው በዘይት ነው መጠብሰው ያያችሁት እንዴት መልኩ እንዴት እንደሚያምር ዱቄትን ብቻ ባይሆን መጋገሪያው ትሪ ላይ ዘይትን ብትቀቡት ጥሩ ነው እኔ ዝም ብዬ ያደረኩበትና በኋላ ለጠብሰው ሳነሳው ትንሽ አስቸገረኝ ስለዚህ ዱቄት ወይም ደግሞ ዘይት አድርጉበት ብዬ አስባለሁ እንግዲህ ከኔ ተማሩ ማለት ነው እና ደግሞ ስታስቀምጡት ዘርዘር አድርጉት ምክንያቱም ኮፍ ሲል ሊያያዝባችሁ ስለሚችል ዘርዘር ካለ ግን ምንም አያስቸግርም በድግ አድርጋችሁ ተጠብሱታላችሁ ማለት ነው እንደዚህ አድርገን እንቆራረጠውና ኩፍ እስከሚል ትንሽ ሸፍነ ነው እናስቀምጠዋለን እንግዲህ ወላችሁ ይሄንን ይመስላል ትንሽ ዘርዘር አድርጋችሁ አስቀምጡት በኋላ እንዳይጣበቅባችሁ ማለት ነው ኩፍ ሲል ደግሞ እንግዲህ ታዩታላችሁ ወላችሁ እዚህ ጋር ተለቅ ብሏል ማለት ነው አሁን እንግዲህ ለመጋገር ሬዲ ሆኗል ስለዚህ ዘይቴን ጥጃለሁኝ መጋሉን በትንሽ ሊጥ ከሞከርኩት በኋላ ይሄንን እንዳይበተንባችሁ ዝግት ታደርጉትና በጣታ በጣታችሁ ማለት ነው ከዛ በእጃችሁ ድቡልቡል ያደረጋችሁ ነው ዘይቱ ላይ የምትከቱት እንደዚህ ማለት ነው ምክንያቱም እንዳይፈታ ማለት ነው ትንሽ ዱቄት እጃችሁ ላይ ታደርጉና ከዛ ያድበለበላችሁ ተከቱታላችሁ ምክንያቱም ብትን ብሎ እንዳይልባችሁ ማለት ነው ከዛም ላይክ ረጅም ሰዓት እስከሚቀላ ድረስ አትጠብቁት ወዲያውኑ 1 ደቂቃ ካደረጋችሁት በኋላ እንዳይፈታ
የተጠቀለለው ማለት ነው ወዲያው ገልብጡት ከዛው ያው ያሽከረከሩ መጥበስ ነው ማለት ነው ግን ለረጅም ጊዜ በአንዱ ሳይድ ከጠበሳችሁት ከላይ ያለው ቆንጆ መልክ ይዞ ያወጣን በትንይልና ዘይት ውስጥ ይገባበታል ማለት ነው ስለዚህ ልክ አንድ ደቂቃ ወይም ደግሞ 45 ሰከንድ ከተጠበሰ በኋላ ወዲያው ግልብጥ ካደረጋችሁት ልክ ያበባ መልክ ይዞላችሁ ነው የሚወጣው በጣም ቆንጆ ነው የሚሆነው ብቻ ያገለባበጣችሁ የምትፈልጉትን ከለር እስከሚይዝላችሁ ድረስ ያሽከረከራችሁ መጥበስ ነው ማለት ነው ያችሁት ከለሩ እንዴት እንደሚያምር ይሄ የኋላው ነው ማለት ነው የፈለፈቱን እንግዲህ ስንገለብጠው ታያውታላችሁ በጣም ቆንጆ ያበባ መልክ ያዘ ውስጡን ደግሞ ያው በኋላ ቆርጫ ሳያችኋለሁ መጀመሪያም ላይ እንዳያችሁት በጣም የሚያምር ነው ያችሁት እንዴት እንደሚያምር እንደዚህ አድርጋችሁ በቆንጆ መልኩ ለየት አድርጋችሁ ለፓርቲም ሊሆን ይችላል ለቡና ቁርስም ለምንም ነገር እንደዚህ አድርገን ለየት አድርገን መስራት እንችላለን አዋዜው ደግሞ ሲጠበስ ትንሽ ከላዩ ላይ ያው ብዙ ቅልት ያለ ስለማይሆን ምን ታረጋላችሁ የተረፈው አዋዜ ያለ አይደለ እሱን እላዩ ላይ አበባ የሚመስለው ላይ ዳርዳሩ ላይ ካፈሰሳችሁበት ቆንጆ ፍሬሽ አዋዜ ከሚጣፍጥ ፓስቲ ጋር ይኖራል ማለት ነውና እንደዛ አድርጋችሁ መሞከር ትችላላችሁ ከዚህ በፊት ደግሞ ልክ እንደዚሁ በቸኮሌት ሞክሬዋለሁ ቸኮሌት አቅልጬ እንደዚህ ከዳር እስከ ዳር ቀብቼው ልጆቹም በጣም ወደውት በልተውታል ማለት ነው ያውንም እንዳያችሁኝ ወዲያውኑ ግልብጥ አደረኩት መልኩን እንዳይለቅብኝ ማለት ነው እንዳያችሁት ከላይ ወላችሁ አበባን የሚመስለው በጣም ነው የሚያምረው ያው አያችሁት እንዴት እንደሚያምር በጣም ነው የሚያምረው እንደዚህ አድርጋችሁ ሰርታችሁ ሞክሩት እዚህ ላይ ነው ያልኳችሁ ያው ክርክሩ ላይ አዋዜ ከላዩ ላይ ማፍሰስም ትችላላችሁ በጣም ጠንከር ያለ ከፈለጋችሁ ማለት ነው ከወደዳችሁት እንግዲህ ላይክ ማድረጋችሁን አትርሱ ለዛሬ ያሰብኩት ስራ ይሄንን ይመስላል እንደ ሁሉ ጊዜው ማስተያየታችሁ አይለኝ አብራችሁን ስለቆያችሁ በጣም ነው ከልብ የማመሰግነው በሚቀጥለው ስራ እስከምንገናኝ ሰላም ሁኑልኝ